ሰላማችሁ እንደ ባህር አሸዋ ይበርክት። የተወደዳችሁ የካስማ ቴሌቪዥን ቤተሰቦች ከካስማ ቲቪ ለሰዓቱ የተሰሙ መረጃዎችን ወደ እናንተ ለማድረስ ብቅ ብለናል። እስከ መጨረሻው ድረስ እንደ ሁል ጊዜው የተለመደ የአብሮነት ቆይታችሁን በአክብሮት እንጠይቃለን። ሸዋ ምንጃር አረርቲ ከተማ አስተዳደር ስልጠናቸውን ያጠናቀቁ የሚሊሻ አባላትን አስመርቋል። በአረርቲ ከተማ አስተዳደር ስልጠናቸውን አጠናቀው የተመረቁ የጸጥታ አካላት መድረክ ላይ እንደተገለጸው በከተማ አስተዳደሩና በወረዳው የጸጥታ መዋቅሩን ዝግጅትና አንድነት ለማጠናከር እየተሰራ ነው ተብሏል። የከተማ አስተዳደሩን የወረዳውን ብሎም የሀገራችንን ሰላምና ደህንነት ለማረጋገጥ የጸጥታ መዋቅር ማጠናከር አስፈላጊ እንደሆነ የተመላከተ ሲሆን በሀገራችን አንድነትና ሰላም የማይደራደሩ የቁርጥ ቀን ልጆች ማፍራት እንደተቻለም ተጠቁሟል። በትናንትናው የጸጥታ መድረክ ላይ በተለይ ስልጠናው ከግብ እንዲደርስ የበኩላቸውን ድርሻ ለተወጡ አሰልጣኞች፣ አስተዳደር አካላትና ሌሎችም አጋዥ አካላት የምስጋና የምስክር ወረቀት ተበርክቷል። በተያያዘም ለህልውና ዘመቻው ግንባር ለዘመቱ የጸጥታ አካላት የምስጋና የምስክር ወረቀት ተበርክቶላቸዋል። ከወረዳው ማህበራዊ ገጽ እንዳገኘ ነው። ከትናንትና በስቲያ ማታ በባህር ዳር ሰላም አርጊው ማርያም ቤተ ክርስቲያን በአብነት ትምህርት ቤቱ ላይ በደረሰ የእሳት አደጋ የተማሪዎች ማረፊያና ንብረት ሙሉ በሙሉ ወድሟል። የአብነት ተማሪዎች ከ3000 በላይ ሲሆኑ አሁን ሙሉ በሙሉ የሚበሉት የሚለብሱትና ለትምህርት የሚጠቀሙበት ቁሳቁስ ከመኖሪያ ቤታቸው ጋር ወድሟል። መላው አካባቢው ነዋሪ በተለይ የባህር ዳር ህዝብ፣ ዩኒቨርሲቲዎችና ሆቴሎች እነዚህ ከ3000 በላይ የሆኑ የነገ ወንድሞቻችን፣ የነገ ሀገርና የሃይማኖት ሊቃውንት አስቸኳይ የምግብና የአልባሳት ድጋፍ ማድረግ ይጠበቅባቸዋል። በተለይም የባህር ዳር ነዋሪዎችና ባለሀብቶች፣ ሆቴሎችም ሆኑ በጎ ፈቃደኛ ግለሰቦች የአብነት ተማሪዎችን ለመመገብ አልባሳትና ጊዜያዊ መጠለያ በማዘጋጀት የተለመደውን ፈጥኖ ደራሽነታቸውን እንዲያሳዩ ተጠይቀዋል። የአሜሪካ ኮንግረስና ሴኔት ኤችአር 6600 እና ኤስ 3199 ህግ ሆኖ እንዲጸድቅ የቀረበው የውሳኔ ሐሳብ እንዲቋረጥ ወሰነም። ኤችአር 6600 እና ኤስ 3199 ረቂቅ ህጎች ህግ ሆነው ከመውጣት እንዲዘገዩ የአሜሪካ ኮንግረስና ሴኔት ውሳኔ ላይ መድረሱን የኢትዮጵያ አሜሪካ ሲቪክ ካውንስል በትዊተር ገጹ አስታውቋል። ረቂቅ ህጉ እንዲቋረጥ ለጊዜው ከስምምነት የተደረሰበት ውሳኔ በቀጣይም ህግ ሆነው እንዲጸድቁ ኢትዮጵያውያን እያደረጉት ያለው የዲፕሎማሲ ጥረት ተጠናክሮ መቀጠል እንዳለበት ካውንስሉ አሳስቧል። የኢትዮ አሜሪካ ሲቪክ ካውንስል በኢትዮጵያ ላይ የሚደረገውን ጣልቃ ገብነትና ጫና በመቃወምና ዲያስፖራ ህብረተሰቡን ጭምር በማስተባበር ከፍተኛ የህዝብ ዲፕሎማሲ ስራ በመስራት ላይ እያለ መቀመጫውን በአሜሪካ ያደረገ ተቋም ነው። እስር ላይ ከነበሩ ጋዜጠኞች መካከል እስካሁን ሳይፈታ የቆየው ጋዜጠኛ ታምራት ነገራ ከእስር መፈታቱ ተገልጿል። ተራራ ኔትወርክ የተሰኘ የማህበራዊ ሚዲያ አቋቁሞ ሲሰራ በነበረበት ወቅት ታህሳስ 1 ቀን የታሰረው ጋዜጠኛ ታምራት ከ118 ቀናት እስር በኋላ መፈታቱን የሚሰራበት ሚዲያ አሳውቋል። ጋዜጠኛ ታምራት ነገራ ከቀረቡበት ክሶች መካከል አንደኛውና አስቂኙ ክስ ሽመልስ አብዲሳን ገተት ብለህ ተሳድበሃል የሚል ነበር። ከታሰረ በኋላ በተደጋጋሚ ጊዜ ፍርድ ቤት የቀረበ ሲሆን በ50,000 ብር ዋስ ሊፈታ ችሏል። ከዚህ ቀደም ጋዜጠኛ ማዓዛ መሐመድ፣ ጋዜጠኛና አክቲቪስት ኢያስፔር ተስፋዬ፣ ጋዜጠኛ ክብሮም ወርቁ፣ የአሶሺየትድ ፕሬስ ጋዜጠኛ አሚር አማንና የካሜራ ባለሙያው ቶማስ እንግዳ ከእስር መፈታታቸው ይታወቃል። ታምራት ጥንቅቅ ያለ ኢትዮጵያዊ የወታደር ልጅ ነው። ያውም ይህ ነው ምኞቴ፣ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ እያለ ያደገ የወለጋ ልጅ ይሉለታል። እስኪ ወደ ዝርዝር ዘገባዎቻችን ከማለፋችን በፊት ስለ እስክንድር ነጋ ምስክርነት የሰጠበትን ቀጣዩን ቪዲዮ ተጋበዙልን። ጀግናን ጀግና ሲገልጸው ስሙልኝማ። የእስክንድር ሚና በጣም በጣም የሚደንቅ አሸናፊ ነው። በጣም ትልቅ አሸናፊ ነው። ለምን መሰለ? እንዴት ነው በአንድ ድንጋይ ሁለት ወፍ ነው አይደለም የሚባለው? እኔ ግን እስክንድር አሁን ያሸነፈበት አሸናነፍ ለእኔ ይሄ ልጅ እያለ የቴክሳስ ፊልሞች አይተሃል? እንደዚህ ጥይት አውጥተ አንድ 9 ሰው የሚመታ እንደዚህ አይነት ሽ አንደኛ ይወል የታሰረበት ከነጀዋር ጋር የታሰረበት ነገር ጥላ አለው፣ ትልቅ ጥላ አለው። እሺ፣ እሱን ተቋቁሞ እስር ቤት እሱ ያላሳለፈበትን ዘመን አይተህ አይደለም አንድ ቀን አድረህ የሚፈጥርበት ጥላ አለ። እሱን ተቋቁም ምርጫ ካልተወዳደርኩ እስር ቤትም ሆኜ ካልተወዳደርኩ ብለ ፍርድ ቤት ከሳ እንግዲህ የሚያሸንፋቸው ነው። ብርቱካን የምትመራውን ምርጫ ቦርድ ዘርረህ በፍርድ ቤት ገዥውን ፓርቲ ዘርረህ ከዛ ደግሞ እንደገና እነ ኦነግ እነ መረራ እነ ህወሓት
ምርጫ ማካሄድ አይቻለም ህጋዊ አይደለም ምናምን የሚሉት እነሱን ሁሉ ዘረረ። በኢትዮጵያ የነዳጅ ዋጋ ከጎረቤት ሀገራት ጋር ተቀራራቢ ለማድረግና ከጎረቤት ሀገራት ጋር ተመጣጣኝ ሆነ የዋጋ ተመን ለማውጣት መታቀዱ ታውቋል። የመንግስት ድጎማም ለህዝብ ትራንስፖርት አገልግሎት ሰጪዎች ብቻ እንዲሆን ታስቧል። ይህም የከተማ ህይወትን ይበልጥ ሊያከብደው እንደሚችል እየተጠቆመ ይገኛል። ዝርዝር ይዘናል። በአማራ ክልል ዋግህምራ ብሔረሰብ አስተዳደር ህወሓት በሚቆጣጠረው አበርግሌ በተፈጠረው የመድኃኒትና ምግብ እጥረት ሳቢያ ከሐምሌ ወር አንስቶ ህይወታቸው ያለፈ ሰዎች ቁጥር 120 መድረሱ ተገልጿል። ተጨማሪ አለን። አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በምዕራብ ትግራይ የሰላም አስከባሪ ኃይል እንዲሰማራ፣ ኢመደበኛ የተባሉ የጸጥታ መዋቅሮች እንዲፈርሱና የሚመለከታቸው አካላት ተጠያቂ እንዲሆኑም ጠይቀዋል። ዝርዝር ይዘናል። የ2021 የዓለም የረሃብ ተጋላጭነት ደረጃ ግሎባል ሃንገር ኢንዴክስ በአዲስ አበባ ይፋ ተደርጓል። ማብራሪያ አለን። እነዚህና ሌሎችን ጉዳዮች ጨምረን የተጠናከሩ መረጃዎችን ወደ እናንተ እናደርሳለን። እናንተም የቻናሉን ቤተሰብ ካልሆናችሁ ሰብስክራይብ፣ መረጃውን ከወደዳችሁት ደግሞ ላይክና ሼር እንድታደርጉ እያሳሰብን ወደ መረጃዎች እንሄዳለን። በኢትዮጵያ የነዳጅን ዋጋ ከጎረቤት ሀገራት ጋር ተቀራራቢ ለማድረግና ከጎረቤት ሀገራት ጋር ተመጣጣኝ የሆነ የዋጋ ተመን ለማውጣት መታቀዱ ታውቋል። የመንግሥት ድጎማም ለሕዝቡ ትራንስፖርት አገልግሎት ሰጪዎች ብቻ እንዲሆን ታስቧል። አቶ ገብረ መስቀል ጫላ የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ለሕዝብ ተወካዮች ምክር ቤት የሚኒስትሩን የስምንት ወራት እቅድ አፈጻጸም ሪፖርት ባቀረቡበት ወቅት የተናገሩት ነዳጅ እኛ ድሃ ሀገር ሆነን ስናበቃ ከውጭ ሀገር በዶላር ነው። ከ3 ቢሊዮን ዶላር በላይ ነው ለነዳጅ የምናወጣው። የምናስገባውን ነዳጅ የምንሸጠው ደግሞ ከዋጋው 50% ወይም ከዛ በላይ ሰብረን ነው። ነዳጅ ለኢኮኖሚ ለምርታማነት ያለውን ፋይዳ በመረዳት የኢትዮጵያ መንግስት እዳውን ለራሱ ተሸክሞ ከዋጋው 50% ሰብሮ ሲሸጥ፣ ይሄ ነዳጅ ግን ከአካባቢው ሀገሮች ጋር ዋጋ ተመሳሳይ ስላልሆነ እኛ ጋር 30 ብር የሚሸጥ ናፍጣ ጅቡቲ 100 ብር ስለሚሸጥ ከጅቡቲ አምጥተን ስናበቃ ከጅቡቲ የጫነው ቦቴ ተመልሶ ጅቡቲ እያራገፈ ስለሆነ ወይም ሶማሊላንድ እያራገፈ ስለሆነ ዋናው ጉዳይ የነዳጅን ዋጋ ወደ ዓለም ዋጋ ማስተካከል ነው። አለዚያ ሁል ጊዜ እኛ በዶላር እየገዛን ነዳጅ ዋጋው ከፍ ወዳለው ሀገር ሌሊት እንዲሁም በኮንትሮባንድ እየወጣ ያለበት ሁኔታ ነው ያለው ሲሉ ገልጸዋል። በአማራ ክልል ዋግህምራ ብሔረሰብ አስተዳደር ህወሓት በተቆጣጠረው አበርጌሌ በተፈጠረ የመድኃኒትና ምግብ እጥረት ሳቢያ ከሐምሌ ወር አንስቶ ህይወታቸው ያለፈ ሰዎች ቁጥር 120 መድረሱ ተገልጿል። ወረዳው ከሟቾች ውስጥ ብዛት ያላቸው ህፃናትና አዛውንት እንደሆኑ፣ አብዛኞቹ ተጎጂዎች የጤና ችግር እንዳለባቸው፣ ነገር ግን የሞታቸው ምክንያት የመድኃኒት እጥረት መሆኑን አሳውቋል። የወረዳው ዋና አስተዳዳሪ አለሙ ክፍሌ ሲናገሩ ከ70 ሺህ በላይ ህዝብ በአበርጌሌ ይኖራል። አበርጌሌ ማለት ከትግራይ በሜትር ልዩነት የምንኖር ህብረተሰቦች ነን። እዛ ያለው ህብረተሰብ አሁን በረሃብ እየሞተ ነው ያለው። ከ100 በላይ ሰው በረሃብና በመድኃኒት እጦት ሞቷል። በአብዛኞቹ የሞቱት ሽማግሌዎች የነበሩና ከ50 በላይ ዕድሜ ያላቸው መንቀሳቀስ የማይችሉ በረሃብና በዕድሜም ትንሽ ከፍ ያሉ ናቸው። አንዳንዶቹ የግፊት መድኃኒት ይጠቀሙ የነበሩ ናቸው። አንዳንዶቹ የኤችአይቪ መድኃኒት የሚጠቀሙ ነበሩ። ከዛ በዘለለ የተጠቁብን ህፃናት ናቸው። በወባና በተለያዩ በሽታዎች ህክምናና መድኃኒት የሚባል ስለሌለ ህፃናት ናቸው የሞቱት ብለዋል። አካባቢው በህወሓት ቁጥጥር ስር ከሌለ እንዴት የሟቾች ቁጥር ተረጋገጠ ለሚለው ሲመልሱ፣ አንደኛ ቤተሰቦቻችን ናቸው። አብዛኛው በየቀበሌው ያሉ ሰዎችም እዚህ ስለሚመጡ በተፈናቃይ መልኩ መረጃ ይደርሰናል። በየቀኑም እዛ ሆነው መረጃ የሚሰጡን ሰዎች አሉ። በየቀኑ ምን እንደተፈጠረ ምን እየሆነ እንዳለ ዝርዝር መረጃ የሚሰጡን አሉ። እዛው አበርጌሌ ውስጥ አንዳንድ ቀበሌዎች ኔትወርክ የሚሰራባቸው አሉ። ስልክ ስለሚሰራ በየቀኑ መረጃ እናገኛለን። በዚህም እርግጠኞች ነን ሲሉ መልሰዋል። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በምዕራብ ትግራይ የሰላም አስከባሪ ኃይል እንዲሰማራ ጠየቁ። አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠይቀዋል። ሁለቱ ዓለም አቀፍ የመብት ተሟጋች ቡድኖች ይህንን የጠየቁት በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል ባሉበት የጋራ ሪፖርታቸው ነው። ሁለት ተቋማት ላለፉት 15 ወራት ያካሄዱት ምርመራ ውጤት ተከትሎ በአካባቢው ያለው አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል ማሰማራት አስፈላጊ ነው ብለዋል። ተቋማቱ ረቡዕ መጋቢት 27 ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆን ጥሪ አቅርበዋል።
እንደመብት ተማጋቾቹ ከሆነ የሰላም አስከባሪ ኃይል በስፍራው መሰማራት የሰባዊ መብቶችን ለማረጋገጥ የሰባዊ እርዳታ ለማድረስና በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ብለዋል። በአካባቢ ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነ ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገን ያሉ ሲቪሎችን ሊከላከል ይችላል ብለዋል። ከጥቂት ሳምንታት በፊት የትግራይ ኃይሎች በአማራ ክልል ገብተው በቆዩባቸው ወቅት የፈጸሟቸው የጦር ወንጀሎች ጋር የሚስተካከሉ ወንጀሎች ዙሪያ ሰፋ ያለ ሪፖርት ያቀረበው አምነስቲ ኢንተርናሽናል አዲስ ሪፖርት ይፋ አድርጓል። ይህ ሪፖርት ከዚህ ምድር እናስወግዳቸዋለን፣ በሰብአዊነት የሚፈጸሙ ወንጀልና የዘር ማጽዳት በኢትዮጵያዋ ምዕራብ ትግራይ ዞን የተሰኘ ነው። ይህ ሪፖርት በምዕራብ ትግራይ የትግራይ ተወላጆች ላይ ተፈጸሙ የተባሉ በሰብአዊነት ላይ የተፈጸሙ ወንጀሎችን በስፋት ይዳስሳል። ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎችን ፈጽመዋል ብሏል ሪፖርቱ። ሪፖርቱ የይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱት የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን ገልጿል። በጦርነቱ የመጀመሪያ ጥቂት ወራት ውስጥ የተፈጸሙ ጥፋቶችን ጭምር የዳሰሰ ሲሆን የትግራይ ሚሊሻዎች እንዲሁም የአካባቢ ነዋሪ ሲቪሎች በማይካድራ ከተማ አካባቢ ነዋሪ በሆኑ እና ለቀን ስራ በመጡ የአማራ ተወላጆች ላይ የጦር ወንጀሎችን መፈጸማቸውን አስታውሷል። ጥናቱ የትግራይ ተወላጆች በአማራ ላይ የዘር ማጥፋት እንደፈጸሙ ከወራት በፊት ቢገልጽም አማራዎች ግን የዘር ማጥፋት እንደፈጸሙ አልገለጸም። ይልቁንም ኢትኒክ ክሊንሲንግ ወይም የዘር ማጽዳት ግን መፈጸሙን ያብራራል። በዓለም አቀፍ ሕጎች ከባድ የሚባሉት አራት ወንጀሎች ናቸው። እነሱም የጦር ወንጀል፣ ሰብአዊ መብት ጥሰት፣ ዘር ማጥፋትና ወረራ ናቸው። በሌላ በኩል ሁለቱ የሰብአዊ መብት ተሟጋች ድርጅቶች በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም ሶስት የመፍትሄ ሐሳቦችን አስቀምጠዋል። እነሱም አንደኛ፣ በአፍሪካ ሕብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ፣ ሁለተኛ፣ ኢመደበኛ የተባሉ አደረጃጀቶች እንዲፈርሱ፣ እንዲሁም ሶስተኛ፣ ወንጀል የፈጸሙ ግለሰቦች ተጠያቂ ይሁኑ የሚል ነው። ካስቀመጧቸው የመፍትሄ ሐሳቦች መካከል ወንጀል የፈጸሙ ግለሰቦች ተጠያቂ ይሁኑ የሚለው አንዳች የማያጠያይቅ ስለመሆኑ እየተነገረ ቢሆንም ሰላም አስከባሪ ይግባ የሚለው የሁለቱን አካላት ስምምነት ስለሚፈልግ ሁለቱ አካላት ይስማማሉ የሚለው ጥያቄ እንዳለ ሆኖ ኢመደበኛ መዋቅሮች ይፍረሱ የሚለው ግን በተለይም ፋኖ ላይ ያነጣጠረ በመሆኑ የአማራን ሕዝብ ራሱን መከላከል እንዳይችልና ያለ ጠባቂ ለማስቀረት ያለመ ሊሆን ስለሚችል በተበዳዩ አማራ ሕዝብ በኩል የሚኖረው ተቀባይነት ኢምንት ነው። ከቀናት በፊት ጎንደር ዩኒቨርሲቲ በወልቃይት ማለትም እስከ 1992 ድረስ በአማራ ክልል በጌ ምድር ግዛት ስር ከ1992 በኋላ ደግሞ በጉልበት ተጠቃሎ ምዕራብ ትግራይ እንዲባል በተደረገው አካባቢ አማራዎች የተጨፈጨፉበትና በጅምላ የተቀበሩበትን ጉድጓድ አስቆፍሮ አጽሞችን ማስወጣቱ ይታወሳል። የ2021 የዓለም ረሃብ ተጋላጭነት ደረጃ ግሎባል ሃንገር ኢንዴክስ በአዲስ አበባ ይፋ ተደርጓል። በ2021 በዓለም የረሃብ ተጋላጭነት ልኬት ደረጃ ውስጥ ሙሉ ደረጃ ማቅረብ የቻሉ 116 ሀገራት የተካተቱ ሲሆን ኢትዮጵያ 90ኛ ደረጃ ላይ ተቀምጣለች። በዓለም የረሃብ ተጋላጭነት ደረጃ አራት መስፈርቶች በልኬትነት የተቀመጡ ሲሆን እነዚህም በይዘቱ ያልተመጣጠነ አመጋገብ፣ ስር የሰደደ የሕፃናት የተመጣጠነ የምግብ እጥረት ማለትም ከአምስት ዓመት በታች ያሉ ሕፃናት ከቁመታቸው ጋር የማይመጣጠን ክብደት ላይ መገኘት፣ ከአምስት ዓመት በታች ሕፃናት ከዕድሜያቸው በታች ክብደት ላይ መገኘትና ከአምስት ዓመት በታች ሕፃናት ሞት ናቸው። በዚህ ልኬት ኢትዮጵያ ከ116 ሀገራት 90ኛ ደረጃ ላይ ትገኛለች። የሀገሪቱ ደረጃ በተለያየ መለኪያ የተቀመጠ ሲሆን ከፍተኛው የልኬት መጠን 0 ሲሆን ዝቅተኛ እጅግ አስከፊ የተባለው 100 ሆኖ ተቀምጧል። ኢትዮጵያ 24.1 ላይ ትገኛለች። ሀገራቱ ዝቅተኛ፣ መካከለኛ፣ አሳሳቢ፣ አደገኛ፣ እጅግ በጣም አስጊ ደረጃ ላይ ያሉ ተብለው የተለዩ ሲሆን ኢትዮጵያ በአሳሳቢ ደረጃ ላይ ናት። የኢትዮጵያ የምግብ እጥረት ደረጃ ከሶማሊያ፣ ማዳጋስካር፣ ሞዛምቢክ፣ ጅቡቲ፣ ሩዋንዳ፣ ከሱዳንና ታንዛኒያ የተሻለች ስትሆን ከኬንያ፣ ማላዊና ሞሪሼስ በታች ነች። በደቡብና ደቡብ ምስራቅ በድርቅ በትግራይ፣ አፋርና አማራ በጦርነት በመጪው ዓመት የሚኖረው የሰብአዊ ድጋፍ ጥያቄ ያሻቅባል ተብሏል። ኢትዮጵያ 25 በመቶ ስንዴ ከዩክሬን የምታስገባ በመሆኑ የሩሲያና ዩክሬን ጦርነት በኢትዮጵያ ላይ ከባድ ተጽዕኖ ይኖረዋል መባሉም ተዘግቧል። የተወደዳችሁ ተመልካቾቻችን ለሰዓቱ ከካስማ ቴሌቪዥን የነበሩ መረጃዎች እነዚህ ናቸው። በተመሳሳይ ትኩስና ወቅታዊ መረጃዎች ተመልሰን እንገናኛለን። እስከዛው ዩቲዩብ ቻናላችንን ሰብስክራይብ፣ ሼርና ላይክ ማድረግ እንዳይረሱ። ሰናይ ጊዜ።